ተመልካቾቼ ዛሬ አሪፍ ነገር ላሳያችሁ። ይሄ የእንስሳት መኖ ብዙዎቻችሁ ጠይቃችሁኛል፣ እኔ ግን በጣም በመከራ ነው ያገኘሁት። ይሄ የምትመለከቱት የእንስሳት መኖ አልፋ አልፋ ይባላል። ይህንን አልፋ አልፋ ለማግኘት በጣም ከባድ ነው። ከባድ የሚያደርገው ነገር ተፈላጊ ስለሆነ ብዙ ሰዎችም ዘሩን አግኝተው አምርተው ለገበያ ማቅረብ የማይችሉበት ሁኔታ ስላለ እንዲሁ በቀላሉ የሚገኝ አይደለም። እኔም በትንሽ ቦታ ላይ እንዲዘራሁት እንደምትመለከቱት ትንሽዬ ቦታ ነች። በዛች ቦታ ላይ ያገኘዋትን ዘር አፍስሼ ይሄው እንደምትመለከቱት አሁን ጥሩ ደረጃ ላይ ይገኛል። ለወተት ላሞች ደግሞ ከፍተኛ የሆነ የወተት ምርት እንዲሰጥ እንደዚሁም የሚጣፍጥ ደስ የሚል ቃና ያለው ወተት እንድታገኙ ያደርጋችኋል። የእንስሳት እርባታ ላይ ከተሰማራችሁ የተሻለ ውጤት ልታገኙ የምትችሉት በራሳችሁ መንገድ ለእንስሳቶቻችሁ የተወሰነው ፐርሰንት ቢያንስ ከ30 35%ን ያህል የመኖ ፍጆታቸውን በራሳችሁ መንገድ ማዘጋጀት ይኖርባችኋል። ለዛ የሚጠቅማችሁ ደግሞ ይሄ አልፋ አልፋ በጣም በጣም ወሳኝ ነገር ነው ማለት ነው። የተወሰነ ቦታ ካላችሁ እያፈራርቃችሁ በተለያየ የጊዜ ልዩነት እያጨዳችሁ ፓክ እያደረጋችሁ ለእንስሳቶቻችሁ በቀላሉ መመገብ ትችላላችሁ። እኔ የወተት ላሞች ወይም ሌሎች እንስሳቶች የሉኝም ከዶሮ ውጪ እና ለዶሮቼ ነው ይህን ነገር ያዘጋጀሁት። አሁን ያሰብኩት ነገር ትንሽ ነው፣ እንዳያችሁት ቦታውም ያለውም የዘራሁትን መጠን አነስተኛ ስለሆነ የተወሰነውን ቀስ እያልኩኝ ዶሮቼን መገባቸዋለሁኝ። የተቀረውን ክፍል ደግሞ ለዘር አገልግሎት አውለውና ዘሩን እሰበስባለሁ። በቀጣይ ለሌሎችም ሰዎች ለመስጠት እንደዚሁም ራሴም ሰፋ አድርጌ ለመዝራት ያመቸኛል ማለት ነው። በትንሽ ቦታ ላይ ብዙ ዘር በቀላሉ ማግኘት ይቻላል። ከዚህ በፊት ለማግኘት በጣም ጥረት አድርጌ ያለውኝ ግን ማግኘት አልቻልኩኝም። አሁን የሆነ ሰው ነው ከተወሰነ ቀን በፊት ሰጥቶኝ አሁን በዚህ ቦታ እየዘራሁት ይህንን አልፋ አልፋ ለዶሮች ለመመገብ እስከ 50 ሴንቲሜትር ያህል ቢያንስ ቁመቱ መሆን አለበት። ብዙ ቅጠሎችን ያወጣል። እስከዛ ደረጃ ሲደርስ ብዙም አይጠነክርም፣ ለዶሮች ሲሆን ማለት ነው። ለእንስሳት ለላሞች ምናምን ሲሆን ትንሽ ከፍ አድርጋችሁም እያጨዳችሁ መመገብ ትችላላችሁ። ለዶሮች ሲሆን ለጋ በሆነ ጊዜ ቢሰጣቸው የተሻለ ነው የሚሆነው። ሌሎች አማራጮችን ግን እስከዛው መጠቀም ያስፈልጋል። የግድ አልፋ አልፋ ብቻ አይደለም ዶሮች መመገብ ያለባቸው። አረንጓዴ ቅጠላቅጠሎችንም ለዶሮች እነሱ ሊመገቡ የሚችሉትን አዘጋጅታችሁ መስጠት ይኖርባችኋል። ለዛም አንዱ ምሳሌ የሚሆነው የአበሻ ጎመን ነው። የአበሻ ጎመን ለዶሮች እንግዲህ በከታትፋችሁ ብትሰጧቸው በጣም ጥሩ የሆነ ጠቀሜታን ያገኛሉ። እንደ ቫይታሚን ምንጭነት ያገለግላቸዋል። ሌላም የመነካከስ ባህሪንም እንዲቀንስ ያደርግላቸዋል። የእንቁላል መጠንንም ይጨምራል። ይሄ ደግሞ በጣም ለገበያ ተፈላጊና በጣም ብዙ በርካታ የሆኑ ጥቅሞች ስላሉት የአበሻ ጎመንን በቀላሉ ስለምታገኙት ለዶሮቻችሁ እየከተከታችሁ እነሱ እንዲበሉት አድርጋችሁ አመቻችታችሁ በሰጧቸው ጥሩ የሆነ ውጤት በዶሮቻችሁ ላይ ታገኛላችሁ። እነዚህ የምትመለከቷቸው የቦቫንስ ብራውን እንቁላል የሚጥሉ የሴት ዶሮች የእነሱ ዝርያ ወንዶቹ እነዚህን ይመስላሉ። ነጭ ከለር ነው ያላቸው፣ ከሴቶቹ ይለያሉ። ሴቶቹ ቀይ ከለር ነው ያላቸው፣ ነጮቹ እነዚህ የምትመለከቷቸው ነጭና ቀይ ጣል ጣል ያደረገባቸው ናቸው። ለገበያ በጣም ተፈላጊ ናቸው። ለስጋም የእኛ ህብረተሰብ ክፍል በደንብ ይፈልጋቸዋል። ጥፍጥናቸውም ከሌሎች የዶሮ ዝርያዎቹ እነዚህ በጣም አሪፍ ናቸው። እነዚህን ዶሮዎች በ45 ቀናቸው ነው የገዛዋቸው። በ45 ቀናቸው ስገዛቸው በ135 ብር ነው አንድ ዶሮ ሂሳብ የገዛሁት። መጠናቸው 7 ነው። እኔ ጋር አሁን ከመጡ 3 ዶሮ ናቸዋል። አጠቃላይ 4 ወር ከ15 ቀን ሆኗቸዋል። አሁን ይህንን ቪዲዮ በምቀርጽበት ጊዜ እነዚህን ወንድ ዶሮዎች የገዛዋቸው የለማ ሊፈለፈል የሚችል እንቁላል ለማግኘት አስቤ ነው። የሚመከረው የለማ እንቁላል ማግኘት የምትፈልጉ ከሆነ 5 ሴት ዶሮዎችን ከአንድ ወንድ ዶሮ ጋር አንድ ላይ በመቀላቀል ሊፈለፈል ወይም የለማ እንቁላል በቀላሉ ማግኘት ትችላላችሁ። ዶሮዎች ከሴቶች ጋር አንድ ላይ ተደባልቆ የምታረቡ ከሆነ የተለያዩ ጥቅሞችን ታገኛላችሁ። አንደኛው የእንቁላል መጠኑ እንዲጨምር ያደርጋል፣ ወንዶቹ ከሴቶቹ ጋር አንድ ላይ ሲሆን ማለት ነው። እንደዚሁም የለማና ሊፈለፈል የሚችል እንቁላል እንድታገኙ ያደርጋችኋል። ይህንን እንቁላል በሁለት መንገድ መሸጥ ትችላላችሁ። አንደኛው የለማ እንቁላል ወይም ደግሞ ማስፈልፈል ለሚችሉ የህብረተሰብ ክፍሎች በተሻለ ዋጋ መሸጥ ትችላላችሁ። ካልሆነም ደግሞ ለምግብ አገልግሎት መሸጥ ትችላላችሁ። ነገር ግን የግድ ለምግብነት የምትሸጡት እንቁላል ከሆነ ከሴቶቹ ጋር ወንድ ዶሮዎችን መቀላቀል አይጠበቅባችሁም።
አንድ ላይ በሚሆኑ ጊዜ ወይም ደግሞ ለቀደም እንዳልኳችሁ ለአምስት ሴት ዶሮዎች አንድ ወንድ ዶሮ ብቻ ነው የሚፈቀደው። ከዛ በላይ ስታረጉ ሴቶቹ ይጎዳሉ። እነዛ ወንድ ዶሮዎች በበዙ ቁጥር ሴቶቹ ላይ እየወጡ ጀርባቸውን እንደዚሁም ኮኮንያቸው አካባቢ ስለሚልጧቸው እነዛ ዶሮዎች እንቁላል በሚያቆሙ ጊዜ ስትሸጧቸው በጣም በአነስተኛ ዋጋ ነው የምትሸጧቸው። ሰዎችም የመግዛት ፍላጎት ስለማይኖራቸው ላባቸው ሙሉ ለሙሉ ከጀርባቸው ላይ ስለሚነሳ ለገበያ ተፈላጊ ስለማይሆኑ ጉዳት ይኖረዋልና በደንብ ጥንቃቄ ማድረግ ይኖርባቸዋል። ዋናው እነዚህ የእንቁላል ጣይ ዶሮዎችን የያዛችሁበት አላማ ይወስነዋል ማለት ነው። ለምግብነት ከሆነ ምንም አይነት ወንድ መቀላቀል አያስፈልግም። የለማ እንቁላል ወይም ሊፈለፈል የሚችል እንቁላል ብቻ ከፈለጋችሁ አሁን ባልኳችሁ በምክረ ሀሳቡ መሰረት ከሴት ዶሮዎቹ ጋር አንድ ላይ ቀላቅላችሁ በጥንቃቄ እያረባችሁ የተሻለ ገንዘብ፣ የተሻለ ውጤት ማግኘት የምትችሉበትን መንገድ መከተል ትችላላችሁ። ሌላው ተመልካቾቼ አሁን ያለው የእንቁላል ዋጋ በጣም በተሻለ መንገድ እየተሸጠ እንዳለ ነው ብዙ መረጃዎች ያለኝ። በዚህ ሁኔታ ከቀጠለ ጥሩ የሆነ ገቢ ከእንቁላል ሽያጭ ማግኘት ይቻላል ማለት ነው። እኔ እየሸጥኩኝ ያለሁት እኔ ባለሁበት አካባቢ ላይ ከ9 ብር ጀምሮ እስከ 10 ብር ነው እየተሸጠ ያለው። ተጠቃሚዎች ወይም የአንዳንድ የህብረተሰብ ክፍሎች ለምግብነት ሲጠቀሙ በቤት ውስጥ ማለት ነው በመኖሪያ ቤት አካባቢ ላይ እስከ 10 ብር ነው እየተሸጠ ያለው እኔም እየሸጥኩኝ ያለሁት። ነጋዴዎች ግን መጥተው ሲገዙ ከ9 ብር እስከ 9.50 ነው እየሸጥኩኝ ያለሁትና አሁን ላይ እንቁላል ጣይ ዶሮዎች በእጃችሁ ላይ ካለ እነዛን በአግባቡ መንከባከብ ይኖርባችኋል። እነዚህ የእንቁላል ጣይ ዶሮዎችን በተሻለ መንገድ ነው መንከባከብ ያለባችሁ። በየቀኑ ነው እንቁላል ለእናንተ የሚሰጧችሁ። ያንን እንቁላል በሚሰጧችሁ ጊዜ ደግሞ ብዙ አይነት በሰውነታቸው ላይ እጥረት ያጋጥማቸዋል። ቅድምም እንዳልኩት የመነካከስ ባህሪ የሚያመጡትም አንዱ በሰውነታቸው ላይ የሚያስፈልጋቸው ንጥረ ነገር እጥረት ያጋጥማቸው ነው። አረንጓዴ ቅጠላቅጠል እንደ አልፋ አልፋ አይነት፣ የአበሻ ጎመን፣ ሌሎችም ዶሮዎች ሊመገቡ የሚችሉት አረንጓዴ ቅጠላቅጠልን በአግባቡ ለዶሮቻችሁ የምትመግቧቸው ከሆነ የተሻለ ውጤት ታገኛላችሁ። ይሄ አረንጓዴ ቅጠላቅጠል እንደ ቫይታሚን ምንጭነትም ስለሚያገለግላቸው ይህንን ከሰጣችሁ ሰፊ ግቢ ኖሯችሁ ከጎን ደግሞ ጎመን፣ የተለያዩ ቅጠላቅጠሎችን እየዘራችሁ ለዶሮቻችሁ የምትመግቡ ከሆነ የቫይታሚን ወጪያችሁንም በቀላሉ መቀነስ ትችላላችሁ። ዶሮቻችሁም እንቁላል ይመጣላቸው የእድሜ ሁኔታ እንዲጨምር፣ ጤነኛ እንዲሆኑ፣ በሰውነታቸውም ያለው የበሽታ መከላከል አቅም እንዲጨምር ያደርጋል። እነዚህ አረንጓዴ ቅጠላቅጠሎችን በስፋት ወይም በብዛት ቶሎ ቶሎ የምትመግቧቸው ከሆነ በዶሮቹ ላይ ወይም ደግሞ በዶሮ ቤት አካባቢ ላይ ትንሽ ሳይድ ኢፌክት የሆነ ነገር ይኖረዋል። አንደኛ ኩሳቸው እርጥብ እንዲሆን ያደርጋል። ያ ደግሞ ሽታ እንዲያመጣ ያደርጋል ማለት ነው። እና እነዚህ አረንጓዴ ቅጠላቅጠሎችን በምትመግቧቸው ጊዜ በተቻለ መጠን ትንሽ ፀሐይ ባለበት ሁኔታ ለዘዝ አድርጋችሁ ብትሰጧቸው ጥሩ ነው የሚሆነው። እኔም በዛ መንገድ ነው እየተንከባከብኳቸው እየመገብኳቸው የምገኘው። አሁን ላይ በጣም በጥሩ ሁኔታ ነው ያሉት። በቀጣይ አሁን ዶሮቼ 3 ወር ሆኗቸዋል እንቁላል ከጣሉ። በዚህ በ3 ወር ውስጥ ያገኘሁትን ገቢ አጠቃላይ ወደ እናንተ አደርሳችኋለሁ። ቸር ሰንብቱልኝ።